የሉቺያኖ ቫሳሎን አስገራሚ ታሪክ ለነቃኝ በዚህ ፕሮግራም ላይ ተዘጋጅተን መተናል። ነገር ግን የሉቺያኖ ቫሳሎን ሶስተኛ አፍሪካ ዋንጫ ኢትዮጵያ ስታነሳ ቡኑን በአንበልነት መርቶ ከንጉሱ ዋንጫውን የተቀበለው ተጫዋች ማለት ነው ሉቺያኖ ቫሳሎ ማለት ነው። የተወለደው በአስመራ ነው። በብሔራዊ ቡድን ደረጃ ግን ለኢትዮጵያ ብሔራዊ ቡድን ተጫውቶ ያንን ታሪክ ከመጻፉ በፊት ግን በክለብ እግር ኳስ በብዙ ጣውረድ ውስጥ አልፏል። ምናልባት ከዚህ በፊት ስለ ሉቺያኖ ቫሳሎ በሀገራችን የተጻፉትን ይሆናል አይተን የምናውቀው። ስታር ስፖርት ዛሬ ግን የመረጠው የጣሊያኖቹን ቨርሽን ነው። የሚገርማችሁ ከዚህ በፊት በአንድ ፕሮግራም ላይ እንደገለጽኩላችሁ ስቴላ ዲ አፍሪካ የሚል አንድ መጽሐፍ በጣሊያን ተጽፎለታል። ይህ በጣሊያንኛ የተጻፈው በዚህ መጽሐፍ ስቴላ ዲ አፍሪካ የአፍሪካ ኮከብ ማለት ነው በጣሊያንኛ። መቅድሙን የጻፈው ደግሞ እንቁ የጣሊያን ብሔራዊ ቡድን የቀድሞ ግብ ጠባቂና አሰልጣኝ ዲኖ ዞፍ። ጣሊያናውያኑ ስለዚህ ተጫዋች በመጽሐፍ ነው እንግዲህ በሰፊ ታሪኩን ጽፈው እንደዚህ ሊያስነብቡ የቻሉት። እኛ ደግሞ ጣሊያንኛ እንኳን ሁለታችንም አንችልም እኔም ዘላለምም። ግን ደግሞ ይህ ታሪክ በዶሚኖ ቤንጎኒ በተባለ አንድ ጋዜጠኛ አጠር ተደርጎ የተጻፈ አለና እሱን ዛሬ እንዳለ እናቀርበው ነው ይወደድ ነው። በዛኛው በኩልም ያለውን ታሪክ ደግሞ ማዳመጥ ጥሩ ነው። ይህ ታሪክ ታዲያ ብዙ አስገራሚ ነገሮች አሉት። ውጣውረዱ ብዙ ነው። የቅኝ አገዛዝ ታሪክ ጠባሳ ያለበትን ታሪክ ነው። የእግር ኳስ የቅኝ አገዛዝ የጸረ ቅኝ አገዛዝ እና የድህረ ቅኝ አገዛዝ ታሪክም በምስራቅ አፍሪካ ውስጥ ምን ያህል በፉትቦል ውስጥም ይታይ እንደነበረ የሚገልጽ ነው። እንዲሁም ደግሞ በምስራቅ አፍሪካ ከጣሊያን ወረራ በፊት ኤርትራ በጣሊያን ቅኝ ግዛት ስር በነበረችበት ጊዜ በኋላም ደግሞ እንግሊዞች ጣሊያኖች ፋሽስትን ካባረሩ በኋላ ባለው ጊዜ ውስጥ እግር ኳስ እንዴት እንደተነሳም መረጃ የሚሰጠን ነው በዚህ እውቅ ተጫዋች ታሪክ። ዛሬ ፊታችን ወደዛ ልናዞር ወደናል። ብዙ የሚያስገርሙ ነገሮች አሉት። ለዚህ ፕሮግራም የምንመርጣቸው ርዕሶች ሁልጊዜ ለአድማጮች በጣም ጠቃሚ ናቸው ብለን የምንመርጣቸው እንጂ መቼም በዚህ በመረጃ ዘመን ፉትቦል ዙሪያ ያሉ ብዙ በጣም ብዙ ርዕሶች አሉ አይደል? ሁሉንም ግን መርጣት አመጣም እዚህ። ለዚህ ነው እንግዲህ የሉቺያኖ ቫሳሎን የእግር ኳስ ህይወት ታሪክ አንድ ቀን በእነዚህ ጸሐፊዎች የተጻፈውን እናቀርባለን ብለን በአንድ ፕሮግራም ቃል ገብተን ነበር። እና ታዲያ ብዙ አድማጮች አስተውሱት ይሆናል ያንን ቃል። ግን አንድ አድማጫችን ይሄንን አስተውሶ እንደገና እንድናስብበትም አድርጎናል። አድማጫችን ስሙ ማን ነው? በእውቀቱ ከአዲሱ ገበያ ብሎ ነው የጻፈልን። ይህን አስተያየት ነበር ያስከተለው። ርዕስ ልምረጥ አለ ሲጀምር የሬድቡል ኩባንያዎች ስኬት ወይም የሬድቡል ክለቦች ስኬት እንዴት ተገኘ? ሬድቡል ላይፕዚግ እና ሬድቡል ሳልስበርግ በዚህ ላይ አንድ ፕሮግራም ይሰራልን አለ። ብዙ ሰሞኑን እንግዲህ አድማጮቻችን እስቲ ስለምን እንሰራላችሁ ርዕስ ምረጡልን ያላችሁ ስለነበር ነው። ሁለተኛው ታዲያ የሉቺያኖ ወንድማማቾች ጉዳይ ነው ይለናል። የኢታሎ እና የሉቺያኖ ቫሳሎ ወንድማማቾች በኢትዮጵያ ብሔራዊ ቡድን ይሄ ቢሆን ጥሩ ነው አለና ምክንያቱን ሲያቀርብ ስለነዚህ ሁለት ርዕሶች የሬድቡሎች ላይፕዚግ እና በጀርመን ቡንደስሊጋ ጠንካራ ተፎካካሪ መሆንና የሳልስበርግ የተትረፈረፉ ኮከቦችን ማፍራት በአንድ አስተዳደር ውስጥ ሁለት ስኬት እንዴት ሊሳካላቸው ቻለ? ይሄ ጥያቄ ቢመለስ በዛው ውስጥ ይላል። ስለ ቫሳሎች ደግሞ መንግስቱ ቨርሰስ ሊብሮ የሚለው መጽሐፍ ከአመታት በፊት አንብቤው ነበር። በገነነ መኩሪያ በተጻፈው መጽሐፍ ጋዜጣ በሚሰራበት ጊዜ ገነነ መኩሪያ በሊብሮ ጋዜጣን በሚያዘጋጅበት ጊዜ ከመንግስቱ ወርቁ ጋር ያደረገውን ቃለ ምልልስ በመጽሐፍ አትሞት አውጥቶ ነበር በአንድ ወቅት። እሱን ነው የሚለው አድማጫችን። በዚህ መጽሐፍ ላይ ከአመታት በፊት አንብቤው ነበር እንዲህ ይላል መንግስቱ ወርቁ እንዲህ ብሏል። በጋና ቡድናችን ከጋናው አቻ ጋር በነበረው ግጥሚያ የዳኛው አይን ያወጣ አድሎና በጀሶ የተጠቀለለ እግሩን ያስተማመ የነበረው ሉቺያኖ ወይም ኢታሎ
የትኛው እንደሆነ አባል አስተውስም ይላል በቀንፉስ በሜዳው ጠርዝ ላይ ወደ መልበሻ ቤት መግቢያ ላይ ቆሞ በተደገፈበት ክራንች መሬቱን እየደበደበ የዳኛው መውጣት ሲጠባበቅ የለቱ የክብር እንግዳ ከክብር ትሪቢዩን ላይ የተንደረደሩ ወርደው የኢትዮጵያን ባንዲራ ከተሰቀለበት ማውረድ ጀመሩ። ያ ክራንችም የክብር እንግዳው ላይ አረፈ ይላል ባንዲራውን ሲያወርድ ስላየው ሄዶሱ ዱላውን አሳረፈበት እና ይሄ እንደቱ እንደወረደ የተጻፈ አይደለም ግን ይሄ ይታይልኝ ይላል። በዚህ አመት ብሔራዊ ቡናችን ከኮዲቫር ከመጫውቱ በፊት ወይም በኋላ አንድ መጽሐፍ እጅ እንደገባ ነግረህን ነበር አለ። የሉቻኖ ባሳሎን ዲኖዞፍ መቅድሙን የጻፈው ቀደም ሲል የጠቀስኩትን መጽሐፍ ማለት ነው። እና ያንን ታሪክ ለማዳመጥ እጅ ጓጉቻለሁ። በተረፈ የዌን ሩኒ ሁለተኛው ክፍል በጉጉት እየጠበቅኩት ነው። የትላንቱም ኢንቪንሲብል እጅግ በጣም ማራኪ ነበር። የዘመናት ተከታታያችሁ በእውቀቱ ነኝ ከአዲሱ ገበያ ብሎ ተሰወልናል። ትላንትና ይሄንን አስተያየት እንዳይሁን የዛሬ ፕሮግራም ለምን ይሄን አናደርግም አልኩ። አሁን እንግዲህ ቀደም ሲል እንደገለጽኩላችሁ ስቴላ ዲ አፍሪካ የተባለው መጽሐፍ ሙሉ ለሙሉ አይደለም ዛሬ ምን ነገራችሁ ግን ከዛ ውስጥ የተወሰዱ ነገሮች አሉ። ይበልጥ ግን ዶሚኖ ቤንጎኒ የተባለ ጣሊያናዊ ጋዜጠኛ ስለ ሉቻኖ ባሳሎ የጻፈውን የምን ነገራችሁ ብዙ እንደምታተርፉበት ተስፋ አደርጋለሁ። ፉትቦልንም ከተራ ስፖርትም በላይ ለመመልከት የሚያስችልም ታሪክ አለው። ይሄ ታሪክ ደግሞ የራሳችንም ታሪክ ስለሆነ በዚህ ፕሮግራም ላይ ሊቀርብ ይገባል ብለን ነው ያቀረብ ነው። አርማቻችን በብስራት ስፖርትን በብስራት FM 101.1 በቀጥታ እየተከታተላችሁ ትገኛላችሁ። የኢትዮጵያ ብሔራዊ ቡድን የሶስተኛውን የአፍሪካ ዋንጫ ሲያነሳ እንግዲህ ለብሔራዊ ቡድን የተጫወተው ሉቺያኖ ቫሳሎን ማንንም የሚረሳው አይደለምና በተለያየ መንገድ ስለ ሉቺያኖ ቫሳኖ ሰምተን ሊሆን ይችላል ግን ጣሊያናዊዎቹ ግን እንዴት አድርገው ገልጸውታል ያልተሰሙ አዳዲስ ታሪኮችን ስለ ሉቺያኖ ቫሳሎ እንግራቸዋለን። አስገራሚ የእግር ኳስ ህይወት አለውና ይሄ አስደናቂ የእግር ኳስ ህይወቱ እስኪ ምን መልክ ነበረው? እንደ ፈረንጆቹ አቆጣጥር 1935 ነው የተወለደው። ኦገስት 15 ቀን በቅርብ ጊዜ ኢትዮጵያዊ ጋዜጠኛ ከሱ ጋር ቃለ ምልልስ አደረገ ብዬ ማስታውሰው ኤርሚያስ አማረ ነው። በኢሳት ቴሌቪዥን አንድ ሰሞን ስፖርት ፕሮግራም ያቀርብ ነበር። ያን ጊዜ ሉቺያኖ ቫሳሎን ረጅም ቃለ ምልልስ አድርጎለት ነበር። በዩቲዩብ ላይም ታገኙታላችሁ። ግን የሉቺያኖ ቫሳሎ ታሪክ ተራ የእግር ኳስ ተጫዋች ታሪክ ብቻ አይደለም። ከታሪኩ በስተጀርባ ብዙ የምስራቅ አፍሪካን የኤርትራን የኢትዮጵያን ጉዳዮችን ይዞ በህይወት ውስጥም ያ ታሪክ ተጽዕኖ አድርጎበት በፉትቦሉ እድገት በትውውቁ ላይም ሆነ በእግር ኳሱም እየጎለበተም ሲሄድ በመንገዱ ላይ ሁሉ ያ ታሪክ አሻራውን እያሳረፈበት አንድ ጊዜ ፈተና የሆነበት አንድ እድል እየፈጠረለት ሲሄድ የምንመለከትበት ታሪክ እንግዲህ ዶሚኖ ቤንዞኒ ዘ ብሊዛርድ ለተባለው በክፍያ በሰብስክሪፕሽን ማለት ነው በመታገኘው በየሶስት ወሩ በሚታተመው መጽሐፍና እንዲሁም ደግሞ በየሶስት ወሩ የኦንላይን ኤዲሽን ማለት በዛ ላይ በሚወጣ በአንድ ወቅት ላይ ከሶስት አመት በፊት በጻፈው ታሪኩ ላይ እኛ ሉቺያኖን ከመናቀውም በላይ የልጅነት ህይወቱ እንዴት እንዳሳለፈ በደንብ ያስረዳናል። እኔ እንደወረደ ላቀርበው እስቲ ምክንያቱም ያስተያየቶች ብዙ ይሉስ ትንተና አይደለም ይሄ ታሪክ ነው የአንድ እግር ኳስ ተጫዋች ታሪክ ነው እና እነሱ እንደጻፉት ላቀርበው ግን አንዳንዶቹን ያው ከጊዜ አንጻር ቆርጬ ማውጣት አለብኝ የግድ ባለን ሰዓት በቂ እንዲሆን መጣል ያለበትን ጥለን ማንሳት ያለብን አንስተን ነው እንግዲህ እንደዚህ እናቀርበው። ሁሉ ነገር የሚጀምረው ከአስመራ ነው ታሪኩ። በአስመራ ሐርነት የተባለ አንድ ጎዳና አለ። ሐርነት ጎዳና ተብሎ የሚጠራ ቦታው በጣም ታሪካዊ ነው ዘራ። ስሙ የወጣለት መጀመሪያ በ1925 በቤኒቶ ሙሶሎኒ ኤርትራ በፋሽስት ጣሊያን ቅኝ በተያዘችበት በጣሊያን አስተዳደር ስር በነበረችበት ጊዜ ነው። ሪፓርቶ ኢንዲግኖ የሚሉታል ይህንን ቦታ። ይህ መንገድ ጣሊያናውያን ቅኝ ገዢዎችን ከኤርትራውያን ነዋሪዎች የሚለይ መንገድ ነው ይባላል። በዚያች ሀገር
إرترا بتلوت أو يبوليتيكا هوني تالك يهار الناس قدانا سمم عبروسي تلاير قويس عال فاشيش تاليان كمساك أفريكا كتبارة ربو هلا هار الناس قدانا كورسو إيطاليا يميل سميزوان الدرنة فاشيش كتبارة ربو هلا كورسو إيطاليا ميلو سمم ديك أير تدرك إرترا كيتوبيا غار كتوهادش بوهالا باسرات إنسل ساولت بفرنجو تشواكو تاتر حيل سلاسي قودانا تاوال هذا دمو نبوسو بوتا دراي جنتا كتغلب بوهالا جغمو وطا دراي منغست بهيراوي قودانا سيل سموت تالت باسرات إرتان أنج إرترا نتانتوان كابوجش بوهالا دمو يا هارنس قودانا ميلو سن تملسو مطا ينس أنت منغدين دمالتو يكرم اسمنا عينتو اهم بزاون يالو يلنال صحافيو دومينو بنزوغي ودي ارترا ان اسمرا برجم غزي يغطماچون يماننت ملواوزن يمياملكس طرو ماسايا نو يزي غودانا سم متائر باينو غازيطين اسمرا يالاتن يغطماتن يتلايو بوليتيكاي يغصتاوچن يانصباركال بطاليان በቅኝ ግዛት ዘመን ከዚያም በኋላ የተለዋወጠበትን ሁኔታ ለማየት ይሄ የዚህን ጎዳና ታሪክ ማጥናት አስፈላጊ እንደሆነም ጋዜጠኛ ይነግረናል። እግር ኳስም እንጂ በመስራቅ አፍሪካ ታዲያ ዘላለም ከቅኝ ግዛት ጋር የተያዘ ታሪክ የለውም ማለት አይቻልም። በኢትዮጵያም እግር ኳስ ወደ ኢትዮጵያ መጥቶት ቅኝ ገዥዎች ባይሆኑም ቅኝ ስላልተገዛ ግን አውሮፓውያን ናቸው። ከዛ በኋላ ነው አይደለ በእነ አቶ ይደቃቸው ዘመን ፉትቦል ኢትዮጵያ ይሆኑ እንደገና መገንባት ጀመረ ራሱን ማሳደግ ጀመረ እና ቀኝ ገዥዎች ታዲያ ሲመጡ ወደ አፍሪካ ተለውል ከመሄዷቸው ለገሶች አንዱ የፉትቦል መዋቅር የፉትቦልን ባህል እና ታዲያ የኤርትራ ታሪክ በቀኝ ገዥዎች እንደገና ደግሞ በጠረቅኛ ገዛት ታሪክ ውስጥ ፉትቦል እንዴት እንዳለፈም አብሮ አስተምራል። እግር ኳስ ከዚህ ጋር ተንተናጣጥሎ ሊታይ የማይችል ባህረነት ጎዳና ዳር ላይ ከሚገኙ ህንጻዎች አንዱ በአስመራ በጣም የሚታወቀው ሲኒማ ቤት ሲኒማ ኢምፔሮ ይገኛል። ይህም የቅኝ ገዥዎቹ ሌጋሲ ነው። ከስሙ ጀምሮ ይወለ ፋሽስት ጣሊያን ነው ያወጣው። የጣሊያን በ1937 ማሪዮ ማሲና የተባለ አርክቴክት ነው ይሄንን ሲኒማ ቤት የገነባው። በዚሁ አርክቴክት የተሰራ ተመሳሳይ ስምና ቅርጽ ያለው ህንጻ በጣሊያን ዋና ከተማ ሮማን ይገኛል። ሲኒማ ኢምፔሮ የተባለ ራሱ ይሄ ሰውዬ የሰራው አንድ አይነት ቅርጽ ማለት ነው። አንድ አይነት የስነ ህንጻ መልክ ያለው ቶርፒ ፒኛታራ በተባለ ሰፈር ውስጥ አሁንም አለ ስካውን እና አስመራ ያለው ሮማም አለ ማለት ነው። አሁን ታዲያ ብዙ ቻይናውያን እና እስያውያን የሚኖሩበት አካባቢ ነው ይባላል። እና ሲኒማ ኢምፔሮ ታዲያ በ1935 ኢትዮጵያን ለመውረር ፋሽስት ጣሊያን ሲንደረደር እንደ ጦር ሰራዊቱ አዛዦች መቀመጫ ማገልግሎ ነበር ይባላል። ከዛ የተነሱ ነው የጦር ስልቱም የተነደፈው ምን እናድርግ የሚለው ነገር ሲወያዩበት ነው የነበረው። ኢትዮጵያን ለመውረር በተደረገው በዚያ ዝግጅት ታዲያ የከተማዋ ነዋሪዎች ቁጥር በጣም ጨምሮ ነበር። እስከ 70,000 ድረስ ደርሶ ነበር ያስመራ ከተማ ነዋሪዎች። ምክንያቱም ወታደሮች መጥተዋል። ለጣሊያኖች የሚዋጉ የሌላ ሀገር ዜጎችም መጥተዋል። ሲቪሎችም ቁጥራቸው ጨምሯል። እና በአስመራ ታዲያ ኢትዮጵያን ለመውረር በተደረገው በዛ ዘመቻ ላይ እንቅስቃሴው ብቻ ከተዋብቻ ተማሙቃ ነበር። ያን ተማሙቃ ነበር ስለ በህዝብ ቁጥር መጨመር ማለት ወዲያው ዲው በስቶ ነበርና ብዙ ወታደሮች ታዲያ እዚህ ሲኒማ ኢምፔሮ አካባቢ ነበሩ። አዛዦቻቸውም ነበሩ ወደ ኢትዮጵያም ድንበር ተሻግረውም አሁን ወረራ ለመፈጸም የተንደረደሩ ብዙ እግረኞች እግረኛ ብርጌዶችም ነበሩ። ታዲያ እዚያ አንድ የጣሊያን እግረኛ ሻለቃ ነበር
የዛ ሻለቃ አባል ቪቶሪዮ ቫሳሎ የሚባል እግረኛው ታደር እዚህ ከጣሊያን ቱስካኒ ከሚባለው ክፍለ ሀገር የመጣ ለዚሁ ለወረራ ተብሎ የመጣ የጣሊያን ወታደር የፋሽስት ወታደር ነው ቪቶሪዮ ቫሳሎ። ቪቶሪዮ ቫሳሎ ታዲያ አስመራ ዛ አካባቢ ቆይቶ ስለነበረ ለወረራ ወደ ኢትዮጵያ ከመምጣቱ በፊት ካንዲት ኤርትራዊት ጋር ፍቅር ጀምሯል። እዚሁ አካባቢ ማለት ነው። ምብራቅ አብርሃም ነው የምትባለው። እና የፍቅር ግንኙነቱ ይጀመርና ልጅ ወልዳሉ። ሉቺያኖ የተባለ ልጅ። አባቱ ወታደሩ ቪቶሪዮ ቫሳሎ ነው። እሱ ሉቺያኖ ቫሳሎ ተባለ። እና በአስመራ እንግዲህ በወቅቱ ብዙ ጣሊያናውያን ስለነበሩ በቋሚነት ይኖሩ ስለነበር ብዙ ክልስ ልጆች ተወልደዋል። ከነዛ መሃል አንዱ እሱ ነው ሉቺያኖ። ግን የሱ ክልስነት ደግሞ በቀጥታ ከሲቪል ጣሊያናውያን ሳይሆን ከፋሺስት ወታደሮች መካከል ከአንዱ ነው የተገኘው። ብዙዎቹ ጣሊያናውያን እዛው እንግዲህ ኤርትራውያን ሚስቶችን በማግባት የወለዷቸው ልጆች ናቸው ክልሶቹ። እዚህ ጋር ግን ወታደሩ እዛ አካባቢ ሴትል አድርጎ ስለነበረ ነው እንግዲህ እንደ ጣሊያናዊ ጋዜጠኛ አዘጋገብ ከሆነ ከመብራቅ ጋር የተገናኙት። በኋላ ግን ይሄ ነገር የቤኒቶ ሙሶሎኒ መንግስት አላስደሰተው። ብዙ ኤርትራውያን ከጣሊያናውያን ጋር መዋለዳቸው ነገር ስላላስደሰተው እዚህ ጋር ህግ መውጣት እንዳለበት መንግስት አምኖ በኋላም በህግ ክልከላዎችን ጣለ። ከኤርትራ ሴቶች ጋር ፍቅር የጀመሩ ተገደውም ቢሆን እንዲለያዩ የሚያደርግ ህግ ነበር። በወቅቱ ምን ይባል ነበረ? አንድ ጣሊያናዊ ከኤርትራ ሴት ጋር የፍቅር ግንኙነት ተጀመረ፣ ማዳማቶ ይባል ነበር። ማዳማቶ እንዲከለከለው ቤኒቶ ሙሶሊኒ ያደረገው። በሊቢያም በተመሳሳይ አይነት ሊቢያም የጣሊያን ቅኝ ስለነበረች ተመሳሳይ አይነት እርምጃ ነው የተወሰደው። በመጀመሪያ ማዳማቶ ይበረታታ ነበር መጀመሪያ። በኋላ ግን የሚበረታታ በምክንያት ነበረው። ይሄ ልቅ የሆነ ወሲብን ለመከላከል በሚል ወይ ከሴተኛ አዳሪዎች ጋር የሚኖር ግንኙነት እንዳይኖር በሚል ነበር የሙሶሎኒ መንግስት በፕሮፐር ፍቅር እንደዚህ ያለ አይደል ኮስተር ያለ የፍቅር ግንኙነት ኖሯቸው በትዳር እንዲጣመሩ ዜጎቹን ያበረታታ ነበር። በኋላ ግን ሲያዩ ያው ፋሺስቶች ዘረኞችም ስለሆኑ ይሄ ነገር የደሙ መከላከልም አልፈለጉትም። ስለዚህ ይሄንን አዋጅ አወጀ ማለት ነው። አዋጁ ምንድነው? ማዳማቱ በህግ ተከልክሏል ይላል። ይህን ሲያድር የተገኘ ሁሉ ከአንድ እስከ 5 አመት ድረስ እስር ይፈረድበታል። ስለዚህ ራስን መለየት አለብህ ማለት ነው። ይድንጋጌ ወጣው እንደ አውሮፓውያን አቆጣጠር በ1937 በ1940 ደግሞ ሌላ ህግ ስራ ላይ ዋለ። የቤኒቶ ሙሶሎኒ መንግስት ኤርትራውያንም ይሁኑ ክልስ ኤርትራውያን ልጆችን በማደጎ መቀበል ተከልክሏል ሲላወጀ ተመልከት። መጀመሪያ ሲያበረታታ ብዙ ልጆች ተወልደዋል እነ ሉቺያኖ ቫሳሎን ጨምሮ። በኋላ ደግሞ እነዚህ ልጆች ማሳደግም ይሁን በማደጎ ወስዶ ማሳደግም ይሁን ኤርትራያን ክልስ ያልሆኑትን ሌሎች ኤርትራያንም የማደጎ ልጄ ነው ብሎ መያዝ ፈጽሞ የተከለከለ ነው የሚል አዋጅ በ1940 በፈረንጆቹ አቆጣጠር አወጣ። እንግዲህ በቀጥታ ማን ነው የሚጎዳው? እዚህ ጋር እነ ሉቺያኖ ነው የሚጎዱት። ከጣሊያን አባቶች የተወለዱ ልጆች ሁሉ መገለል ደረሰባቸው፣ ችግር ውስጥ ገቡ፣ ለድህነት ለጉስቁልና ተዳረጉ። ይህ እጣ ታዲያ የሉቺያኖ እጣ ነበር። በ1937 ኢትዮጵያ በጣሊያን ወረራ ከተፈጸመባት በኋላ ቪቶሪዮ ማለትም የሉቺያኖ አባት ወደ አዲስ አበባ ተልኮ ድምጽ ጠፋ። ከሉቺያኖ እናት ጋር ምንም ግንኙነት አልነበረውም። ሉቺያኖ ብቻ አይደለም የተወለደው፣ ኢታሎ ቫሳሎ የሚባል ወንድም ተወልዷል። ሌላ አንዲት ሴትም አለች። ግን እሷ ይሄ ጋዜጠኛ እንደሚለው የተወለደችው ከዚህኛው ወታደር አይደለም። ቢሆንም ግን የሁሉም ልጆች ስም ቫሳሎ በሚለው የቤተሰብ ስም እንዲጠራ ተደርጓል።
ብቻኖ እና ኢታሎ ሁለቱም እግር ኳስ ተጫዋቾች ናቸው። በኢትዮጵያ ብሔራዊ ቡድን ውስጥ ታሪክ አላቸው የራሳቸው። አሁን ግን ስለ ትልቁ ሉቻኖ ነው ያወራን የምንቀጥሉ። እንግዲህ ይህች ሴት እነዚህ ልጆች ወልዳለች። አባት ወደ አዲስ አበባ ተልኮ ግንኙነት ተቋርጧል። በዚህ ላይ በኤርትራ ውስጥ ደግሞ ክልስ ልጆች እንዲህ አይነት መገለል እየደረሰባቸው ነው የሚገኘው። ችግሩ ብዙ ሆነ። ያ ምስኪኑ ሉቺያኖ ታዲያ በልጅነቱ ከእግር ኳስ ጋር የነበረው ፍቅር ገና በጥዋት ነው የጀመረው። ገና ልጅ ሳለ እግር ኳስን መጫወት ጀመረ። እየተጫወተም ሳለ በታዳጊነቱ ባስመራ ጉራንግሮች ውስጥ እየተጫወተ ሳለ በዚያው ባህርነት ጎዳና የሉቺያኖ ታሪክ ሁሉ በዚህ ጎዳና አካባቢ ነው የሚሽከረከር። ባህርነት ጎዳና እዛ አካባቢ አንድ መንፈሳዊ ኮሌጅ አለ በአንድ ህንጻ ላይ የአስመራ ካቶሊክ ካቴድራል ቤተክርስቲያን አካባቢ ነው የሚገኘው። እዚሁ ሲኒማ ኢምፔሮ አካባቢ ማለት ነው። ኮሌጅ ዴሳሌ ተባለ መንፈሳዊ ኮሌጅ። ይሄ መንፈሳዊ ኮሌጅ እነዚህን ክልስ ልጆች ከጣሊያኖች የተወለዱት ልጆች በዝህነት በጉስቅልና በመገለል ውስጥ መግባታቸውን ሳይ እግር ኳስ ቡድን በማቋቋም ታዳጊዎቹ በእግር ኳስ ውስጥ ከዚህኛው እንደዚህ አይነቱ እንዲህ ከመሰለው ማህበራዊ መገለል እንዲወጡና በስፖርቱ ራሳቸውን እንዲያዳብሩ አሰበ። ይሄንን አቀረና ቡድን አቋቋመ። የኮሌጅ ቡድን ነው እንግዲህ ሉቺያኖ እንዲያውም እግር ኳስን በተደራጀ ሁኔታ መጫወት የጀመረው በዚህ ኮሌጅ ቡድን ውስጥ። ከዛ ውጪ ግን በሰፈር ውስጥ ነው እንደ ዝም ብለህ የምትጫወት። በአሰልጣኝ በምን ግን መጫወት የተጀመረው በዚህ ኮሌጅ ውስጥ። ናስቴላ አስማሪኖ ይባላል ይሄ ቡድን። አቀደም እንዳልኳቸው ስቴላ ዲ አፍሪካ ብሎ ነው ጻፊው ስለ ሉቺያኖ የጻፈው አይደል? ኢጣሊያናዊ ያ ጋዜጠኛ ዲ አፍሪካ ኮከብ ማለት ነው። ይሄኛው ክለብ ደግሞ የመጀመሪያው የሉቺያኖ ክለብ ስቴላ አስማሪኖ የአስመራ ኮከብ እንደማለት ነው። እና ማሊያቸው ጥቁርና ነጭ ሰረሰረዝ ለምን ይመስላል? የጣሊያን ይሄ ቡድን ክልሶችን ብቻ ነው የሚይዘው። አሁን ይኸውልህ ክልሶችን ብቻ የሚይዘው አይ ዘር ለመቁጠር ብሎ አይደለም። ክልሶቹ እየደረሰባቸው ያለውን ማህበራዊ መገለል ለመዋጋት ብሎ የኤርትራ ተወላጆች ንጹህ ኤርትራውያን ይሄን ደረሰባቸው ህግ አልወጣባቸው። ንጹህ ጣሊያናውያን ይሄን ህግ አልወጣላቸው። እንደውም እነሱ የበለጠ ይጠቀማሉ። ግን ክልሶቹ ችግር ውስጥ ገቡ። ስለዚህ ስቴላ አዝማሪኖ ቡድን ተቋቁሞ ምን አይነት ማሊያ ይልበስ ሲባል ነጭና ጥቁር ሰረሰረዝ መልበስ አለበት ክልስነትን ለማሳየት የነጭና የጥቁር ክልስ መሆኑን ለማሳየት ነው በሚል ማሊያቸውን ጥቁርና ነጭ አደረጉ። ግዴ የተጣሉት የተገፉት ኤርትራያን ኢታሎ ኤርትራያን ታዳጊዎችን ሰብስቦ ማጫወት ጀመረ ማለት ነው። ይሄ መንፈሳዊ ኮሌጅ እንጂ ዋናው ዓላማው ተቋቋመው መንፈሳዊ ኮሌጅ ነው፣ መንፈሳዊ ትምህርት መስጠት ነው። ለነርሱ ተብሎ የተቋቋመ እነርሱ መጠጊያ ሆኖ ይሄ የተገለሉት ልጆችን በማቀፍ በኮሌጅ የተቋቋመው ቡድን ውስጥ ሉቺያኖ ራሱን እያሳደገ እየተጫወተ መጣ። የሚገርምህ ነገር በዛ ዘመን ክልስ መሆን ፈተናው ብዙ ሳይሆን አልቀረም። በተለይ የአዋጅ ከወጣ በኋላ በሁሉም ወገን የተገለልክ የምትሆነው ለምንድን ነው? ጣሊያናውያኑ አይ ህግ ወጥቷልና አጠገብ ያትድረስ ይሉሃል። ኤርትራውያኑ ደግሞ አንተ የወራሪ ልጅ አንተ የቅኝ ገዢ ልጅ ይሉሃል። እነ ሉቺያኖ የደረሰባቸው የልጅነት ፈተና ይሄ ነው። ግን ከዚህ ፈተና ማምለጫ ሆኖ ያገለገላቸው ደግሞ እግር ኳስ። ተመልከት ማህበራዊ ጥቅሙን የፉትቦል። ይሄ ኮሌጅም ይሄንን ስላወቀ ነው ቡኑን እኮ ያቋቋመው። እዛ ታዲያ ሉቺያኖ በግራ መስመር ተከላካይነትን የጀመረው በስቴላ አስማሪ ነው። ግን ከጥቁርና ነጮቹ ጋር የነበረው የጨዋታ ህይወት እሱ እንደሚያስበው ለትልቅ ደረጃ የሚያበቃው አልነበረም። ቡኑ ከአቅሙ በታች ሆነ ማለት ነው።
ተጫዋቹ ከፍ ያለ ክለብ ይፈልጋል ብቃቱ አድጓድጎ ለከፍ ያለ ክለብ የሚመጥን ሲሆን ይሄኛው ክለብ ደግሞ ጀስት የተቋቋመው ለሊግ ውድድር ተብሎ ሳይሆን የተቋቋመው ለእንደዚህ አይነት ማህበራዊ በጎ አድራጎት እና እሱ ከዛም በላይ ሆነ ማለት ነው። ችሎታው በጣም ጥሩ ስለሆነ ከፍ ያለ ክለብ ነው የሚያስፈልገው። ዲቴል አስማሪውን መልቀቅ ነበረበት። የእርሱን ፍላጎት የሚያሟላ ስላልሆነ በኋላ ታዲያ እንግዲህ በኤርትራ እንደምታቁት አድማጮች ከምጽዋ እስከ አቆርዳት ድረስ የባቡል መስመር አለ። ምናልባት አሁንም አለ በዩቲዩብ ላይ ያለው ኋላ ቀር ሊሆን ይችላል እንጂ አሁንም መስመሩ አለ ያገለግላል። በተለይ ብዙ ጊዜ ለቱሪስቶች ያገለግላል። ይሄ ረጅም ብዙ ፉርጎች ነው ወዲያ ወዲህ የሚል አይመስለኝም ግን እንዳየሁት በዩቲዩብ ላይ እና ግን ያ የአስመራ ምድር ባቡር ተቋም እግር ኳስ ቡድን ነበረው። ግሩፖ ስፖርቲቮ ፌሮቪየሪ ነው የሚባለው ወይም ጂኤስ ፌሮቪየሪ ነው የሚባለው። እንግዲህ አማተር እግር ኳስ ስለሆነ ተጫዋቾች እግር ኳስን እየተጫወቱ ለምድር ባቡሩ ድርጅት ደግሞ ቋሚ ስራን ካገኙ ትልቅ ነገር ሁለቱንም እየሰራሁ ነው ተጫወቱ። ይሄ የምድር ባቡር ቡድን አስመራ የሚገኘው ለምንኛ ጋር ተጫወተ የሚሉታል። ይሄን እድል ያገኛል ቢሆንም ግን ድርድሮችን አድርጓል ተነጋግሯል ግን ለዚህ ቡድን አልተጫወተም። ይልቅስ ገጀረት ለተባለ ለሌላ የአስመራ ቡድን ተመዝግቦ ወደዛ ተዘዋውሮ መጫወትን መረጠ። ገጀረት ደግሞ ነጭና ውሃ ሰማያዊ ማሊያ የሚለብስ ቡድን ነው። ከጥቁርና ነጮቹ ተለያየ ማለት ነው። ገጀረት በኤርትራ ሊግ ላይ የሚጫወት የተለየ ቡድን ነበር። ሁሉም ተጫዋቾቹ እዚያው ኤርትራ ውስጥ የተወለዱ ናቸው። ጣሊያን የተወለደ የገጀረት ተጫዋች አይሆንም። ብዙ ጣሊያናውያን አሉ። ችሎታ ያለው ጣሊያናዊ ተጫዋች ቢያገኝ እንኳን ገጀረት አይመዘግበው። እዛው ከተወለዱ ግን ሊሆን ይችላል ኤርትራ ውስጥ ማለት ነው። ከተለያዩ ቦታ የተሰበሰቡ ተጫዋቾች ናቸው ግን ትውልዳቸው ደግሞ እዛው ሆን እንዳለበት ደንግጎ ቡድኑ ራሱን ደግሞ በዚህ መልኩ ማስኬድ ማስተዳደር ቀጠለ። ግን በአስደናቂ የቡድን መንፈስ የተዋሃደ ቡድን ነበር ይባላል። የዚያ ቡድን ህልውና ትልቁ እንደ በላይ ጠባቂ ነው እንደ ምክንያትም ተደርጎ የሚወሰደው ጸጋይ ባህረ የተባለ አሰልጣኝ። ጸጋይ ባህረ ደግሞ በኋላ ኤርትራ ከኢትዮጵያ ጋር ከተቀላቀለች በኋላ ከፌዴሬሽኑም በኋላ የኢትዮጵያ ብሔራዊ ቡድን ምክትል አሰልጣኝ ሆኖ አገልግሏል። በኤርትራ እግር ኳስ ፌዴሬሽን ውስጥ በወቅቱ በሰራተኛነት ተቀጥሮ ይሰራ ነበር እና ታዲያ የገጀረትን ቡድን ቀጥ አድርጎ ያዘው እሱ ነው። ልክ እንዴት ነው እንደዚህ አይነት ፓዮኒርስ ያስፈልጋሉ። በሀገራችን ዘላለም እግር ኳስ መሰረቱን አጥብቆ እንዲይዝ ያደረጉት ምንም ጥያቄ የለም አቶ ይድነቃቸው ተሰማ ናቸው። የእሳቸው የአንድ ሰው ጥረት ብዙዎችን በማንቀሳቀስ እሳቸው እንደ እግር ኳስ ፌዴሬሽን ፕሬዚደንት፣ እንደ እግር ኳስ ፌዴሬሽን ዋና ጸሐፊ፣ እንደ ብሔራዊ ቡድን አሰልጣኝ፣ እንደ ዳኛም፣ እንደ ወጌሻም፣ እንደ ተጫዋችም፣ እንደ አምበልም፣ እንደ ሁሉም ሆኖ በየደረጃው አገልግሏል። በዛን ወቅት ላይ ፉትቦል ገና አዲስ ነገር ነበር ለኢትዮጵያ። እሳቸው ታዳጊ በነበሩበት ጊዜ ቅዱስ ጊዮርጊስ ሲመሰረት በኋላም የሀገራችን እግር ኳስ መሰረቱ በደንብ ሲጣል የኢድነቃቸው አሻራ በጣም ጉልህ ነበር። እንደዚህ አይነት ሰዎች ከሌሉ ሁሉም በየሀገሩ እንዲህ አይነት ታሪካዊ ሰዎች አሉ። እግር ኳስ በስርዓቱ በአራት እግሩ ሊቆም አይችልም። እና በየክለቦች ውስጥም እንዲህ አይነት ታሪኮች አሉ። የሆኑ ሰዎች ናቸው ለክለቦች ሁሉና ወሳኝ ሚና የሚጫወቱት። ለምሳሌ ደደቢት እግር ኳስ ክለብ ካልክ ማን ነው የምታነሳው? ኮሎኔል አወል አብዱራሂም። እሳቸው ናቸው አይደለ ከታዳጊ ጀምሮ ከፖፖላሬ መኮንኖች ግቢ አንስተውት እስከ ፕሪሚየር ሊጉ ሻምፒዮን ያደረጉት በአፍሪካ ውድድር ላይ እስኪሳተፍ ድረስ። እሳቸው ባይኖሩ ኖሮ ግን ያ ሊሳካ ይችል ነበር ወይ? ከእሳቸው በኋላ ደደቢት ያለውን ያለበትን ደረጃ ይው እና በየክለቡ ከሄድክ በተለይ እንደዚህ የመንግስታዊ ያልሆኑ ክለቦች
ወይ ደግሞ ህዝባዊ የሆኑ ክለቦች ውስጥ የሆኑ ሰዎች አሉ እንደ አይከን የሚጠቀሱ ልክ ራሱ ቅዱስ ጊዮርጊስ ውስጥም ይነቃቸው ተሰማ እንደሚጠቀሱት ማለት እና ያኔ ታዲያ ለዛ ለገጀሩት ቡድን የአህየ ባህረ አስተዋጽኦ በዚህ መልኩ ነበር የሚጠቀሱ በኋላም የኢትዮጵያ እግር ኳስ ብሔራዊ ቡድን ምክትል አሰልጣኝ ሆኖ አገልግሏል። እንደ አውሮፓውያን አቆጣጠር እንግዲህ ከ1953 እስከ 1958 ድረስ ሉቺያኖ ቫሳሎ ለገጀረት ተጫወተ። ከጣሊያናውያን ቡድኖች አንዱ የሆነው ጂኤስ ቪሲኒቲ የሚባል ነበር። እንግዲህ ጣሊያን ቡድኖች አሉ። እዛ የተወለዱ ዜጎችን ብቻ የሚያቅፉ ቡድኖች አሉ። ለሁለቱ ልዩነት የማይፈጥሩ ቡድኖች አሉ። በሊግ ላይ አልተወዳደረም እንጂ የዛ ኮሌጅ ቡድን ደግሞ ከክልሶች ቡድን አጅም ይሄ ቅኝ ግዛት አመጣሽ ጣጣ ቅኝ አገዛዝ ይቅርታ አመጣሽ ጣጣ ቅኝ ገዢዎች ባይመጡ ኖሮ በዛሽ በኤርትራ ምድር ላይ ጣሊያናውያን እዛ ይሄን ያህል አይኖሩም በዚህ ተጽዕኖ አይኖሩም ነበር። እዛ ባይኖሩ ደግሞ እነዚህ ክልስ ልጆች በብዛት አይወለዱ። ጣሊያናውያን ኤርትራን ባይገዙ ኖሮ ደግሞ እግር ኳስ ምናልባትም በዛ መልኩ ላይደራጅ ይችል ነበር። ምክንያቱም በጣሊያን በሀገራቸው ፉትቦል በደንብ የተደራጀ ስለሆነ ያንን አደረጃጀት ይዘውስ መጥቷል። እንዲያውም መረጃዎች ሲመለከት በአንድ ወቅት 1930ዎች ውስጥ የኤርትራ ሊግ በጣሊያን የሊግ መዋቅር ውስጥ አስገብተው ነበር እንደ አራተኛ ዲቪዚዮን እንዲቆጠር። በአራተኛ ዲቪዚዮን እርከን ላይ ያሉ ዲቪዥኖች ሁሉ በጣሊያን የእግር ኳስ የሊግ መዋቅር ውስጥ ተዋረድ ውስጥ እንዲገቡ ተደርጎ የአስመራ የሚደረገው የኤርትራ ሊግ ይሄንን እድል አግኝቶ ነበር በአንድ ወቅት። ስለዚህ ፕሮፌሽናል ሊግ አይደለም አራተኛ ዲቪዚዮን ቢባል በቀጥታ እሱ ብቻም ላይሆን ይችላል። አሁን በፈረንሳይ ናሽናል የሚባል የሊግ ዘርፍ አለ። የመጀመሪያው ሊግ 1 የሚባለው አለ፣ ሊግ 2 የሚባለው አለ። ከዛ በዚህ በደረጃ ወደ አማተር ደረጃ ስትገባ ናሽናል የሚባለው የአውራጃ የወረዳ ያካባቢ ቡድኖች የተጠቃለሉበት ሌላ አርከን እና እንዴት ነው ሃለ ሃመ እየተባለ ዲቪዚዮኑ የሚጠራው እንጂ አንድ ወጥ የሆነ አንድ ብቻ አንድ ዲቪዥን ብቻ አንድ ውድድር ብቻ የሚደረግበት አይደለም። ስለዚህ በፈረንሳይ ሊግ መዋቅር ውስጥ አሁን ካየ እነ ሬዩኒዮን የሚባለው እዚህ ማዳጋስካር አጠገብ የምትገኘው ደሴት እነሱ ሁሉ በፈረንሳይ ጥሎ ማለፍ ዋንጫ ውድድር ውስጥ ገብቷል። እንዲያውም አሁን ሩብ ፍጻሜ ደርሶ ጉዳስ ብሎ ነበር። አንድ ቀን ስለሱ እናወራለን። ሩብ ፍጻሜ ደርሶ በፈረንሳይ ጥሎ ማለፍ ዋንጫ ሩብ ፍጻሜ እና ከዚህ ከደቡብ ህንድ ውቅያኖስ ተነስቶ አዌ ጨዋታ ለማድረግ እዛ አውሮፓ ሄዳል ማለት ነው። ሆም ጨዋታ ለማድረግ ደግሞ መመለስ አለበት። ሌሎችን ቡድኖች እዚህ ድረስ መጥቶ ማዳጋስካርን ተሻገር ሁሉ ይጫወታል። እና ምን ልልህ ነው አራተኛ ዲቪዚዮን ሲባል ቀጥተኛ አንድ ሁለት ሶስት አራት ውድድሮች ብቻ ኖሮ አይደል? ዝቅተኛ ዲቪዚዮኖች ስለሌሎች ክፍልፋዮች ሌሎች ዲቪዚዮኖች እኛ ጋር ማለት እኮ አይደል እንዴ? ከፍተኛ ሊግ ብሔራዊ ሊግ የሚባለው ሀለሃ እንደሚባለው ማለት ነው። እና የኤርትራ ሊግ በአራተኛ ዲቪዚዮንነት ሁሉ የተመዘገበበት ጊዜ ነበር 1930ዎች ውስጥ። እንግዲህ ፋሺስት ጣሊያን ከምስራቅ አፍሪካ ከመባረሩ በፊት ማለት ነው። ስለዚህ በዚህ ሊግ ውስጥ አሁን የጣሊያናውያን ቡድኖች ነበሩ። ይሄ ጂኤስ ቪሲኒቲ የተባለው ቡድን በኤርትራ ሁለተኛ ዲቪዚዮን ውስጥ ከነ ሉቺያኖ ቡድን ጋር ከገጀረት ጋር ከባድ ፍልሚያ ነበረው። ዋንኛ ተፎካካሪ ነውና 4-0 አሸነፈና በመጨረሻው ጨዋታ ገጀረት ወደ ኤርትራ ዋናው ሊግ አደገ። ያን ጊዜ እንግዲህ ሉቺያኖ ቫሳሎ በዋናው ሊግ ውስጥ በደንብ በብቃት መጫወት ጀመረ ማለት ነው። በዚያ ሰዓት ላይ ፋሺስት ጣሊያን 1953 እስከ 58 ብያቸዋለሁ ፋሺስት ጣሊያን ተባሯል። ተባሮም ከምስራቅ አፍሪካ ግን ቡድኖቹ ነበሩ፣ ጣሊያናውያኑ ነበሩ። አሁን የፋሺስት ይሄ ርዝራዥ የምትለው ፖለቲከኛው ሳይሆን የነበረው እነሱማ ተለቅሞ ታስረዋል ወይም ወደ ሀገራቸው ተባረዋል። ግን ከዛ በኋላ ጣሊያኖች እዛ መኖር ስለጀመሩ እዛው ቡድን አቋቁመው እዛው ቀጥለዋል ህይወት እና ከኤርትራን ከለቀቀ በኋላ እንኳን ፋሺስት ውድድሩ በዛው መልኩ
ቀጥሏል ማለት ነው። በዚያ ሰዓት እነ ሉቻኖ ታዲያ አሁን በጥሩ ብቃት ላይ መጫወት ጀምሩበት ጊዜ ነበር። ከዛ በኋላም የኢትዮጵያና ኤርትራ ውህደት ከተፈጸመ በኋላ ነው እንግዲህ በተለይ ከፌዴሬሽኑ በኋላ የኤርትራ ሊግ በኢትዮጵያ ሊግ ስር እንዲገባ ተደረገ። ማለት የኢትዮጵያ ሊግ ተብሎ የኤርትራ ቡድኖች ሁሉ ከሐረር ከድሬዳዋ እና ከአዲስ አበባ ካሉ ቡድኖች ጋር ተዋህደው በአንድ ላይ የሊግ ውድድር ማድረግ ጀመሩ። ያኔ ነው እንግዲህ ሉቻኖ ባሳሎ ለኢትዮጵያ ብሔራዊ ቡድን የተመረጠ። በ1950ዎቹ መጨረሻ ላይ ታዲያ አንድ ጥሩ የዝውውር ጥያቄ ቀረበለት። ይሄ ጂኤስ አስመራ የተባለ ወይም ግሩፖ ስፖርቲቮ አስመራ የተባለ የጣሊያኖች ክለብ አሁንም እንግዲህ ለኢትዮጵያ ብሔራዊ ቡድን ቢመረጥ ልብ በል አሁንም ያለው ዘ ኤርትራን ሚኖሩ አስመራ ይሄኛው ቡድን ታዲያ ጂኤስ አስመራ የተባለው በሊግ ውስጥ እንዲያውም ትልቅ ከሚባሉት ቡድኖች አንዱ ነበር። ለሉቻኖ በወቅቱ ምርጥ ሆነ የዝውውር ጥያቄ አቀርብለት ጥሩ ጥቅም የሚሰጥ ይሄ ጥሩ ጥቅም የተባለው ስንት መሰለ? 600 የኢትዮጵያ ብር ነው ያቀረበለት ለዝውውር 600 ብር። አዎ ያን ጊዜ ገንዘቡ በጣም ባሉ ነበር ዋጋው ከፍታ ግን ዋጋው ከፍታ ስለሆነ በዛን ጊዜ 600 ብር ማግኘት ማለት ብዙ ገንዘብ ማግኘት ነው። ግን ስለምን ይያወራው እንደሆነ ይገባል መቼም 600 ብርና በተጨማሪ ደግሞ በንጉሱ መንግስት ስር ያለው በአውራ ጎዳና ባለስልጣን ውስጥ ቋሚ ስራ የቋሚ ስራ አድር እንስጥሃል። ይሄ ምርጥ በቃ በወቅቱ የነበረ ለእግር ኳስ ተጫዋች ምርጥ የሆነ ኦፈር ነበር። የማይተውስ እንዴ የማይሉስ ጥያቄ ነበር። ሉቻኖ መቀበል ነበረበት ምክንያቱም አሁን አድጓል ወጣት ሆኖ በደንብ ነፍስ አውቆ እግር ኳስን እየተጫወተ እንደዚህ አይነት ገቢ ማግኘቱ ለምስኪኑ አናቱ እና ለሁለት ታናናሽ ወንድምና እህቶቹ መርጃ ያገለግሏልና መቀበል ነበረበት። ኢታሎ ባሳሎ እና ሊና ባሳሎ የተባሉ ወንድምና እህቶች ስላሉ እናትየው ምብራቅም እንደዚሁ በገቢ ለመርዳት ይችላልና መቀበል ነበረበት። ጂኤስ አስመራ ታዲያ መጀመሪያ የተቋቋመ ዝላለም ዶፓላቮሮ ሲቼሮ የተባለ በተባለ ስም ነበር። ዶፓላቮሮ ሲቼሮ ማለት ስሙ ራሱ ኢጣሊያኖች ስም ነው። በመጀመሪያ ምን ግሩፖ ስፖርቲቮ ብለህ አማርኛ ወይ ትግርኛ የለም። ግሩፖ ስፖርቲቮ ራሱ የስፖርት ማህበር የስፖርት ቡድን እንደማለት መሰለኝ። ቀጥተኛ እንደው ይገባል ግሩፖ ስፖርት አላኛ ባታቀም ምን ማለት እንደሆነ ወጀን ግልጽ ነው። ሲያሚያቸው ራሱ ጣሊያናዊ ሲያሚ ነበራቸው። እና ይሄ የፋሽስቶች እግር ኳስ ክለብ ፋሽስቶች አቋቋሙስ ግን መጀመሪያ ዶፓላቮሮ ቺቼሮ ነበር ተብሎ የተቋቋመው። በኋላ ነው ጂኤስ አስመራ ተብሎ በከተማው ስም ይሁን የተባለው። እንደውም አንድ መጽሐፍ አለ ሎስፖርት ኤሪትሪያ የሚል በጣሊያንኛ የተጻፈ የኤርትራ ስፖርት የማንነትና የኩራት ጥያቄ የሚል ርዕስ ያለው መጽሐፍ አለ። ያንን መጽሐፍ የደረሰው ማርኮ ባጎዚ ይባላል። ይህ ጋዜጠኛ እንደጻፈው ከሆነ በጣሊያን ቀደም እንዳልኳችሁ የኤርትራ ሊግ በአራተኛ ዲቪዚዮንነት የተመዘገበበት ጊዜ ስለነበረ የጣሊያን ጋዜጦች ሁሉ ሳይቀር በኤርትራ ብቅ ብቅ የሚሉት ትልልቅ ተጫዋቾች ላይ ትኩረት ያደርጉ ነበር። የመጀመሪያው ኤርትራ ሻምፒዮና በ1937-38 ሲደረግ ነው እንግዲህ ያኔ በጣሊያን ሊግ መዋቅር ውስጥ እንዲገባ የተደረገው። የክለቡ መስራች ፍራንቼስኮ ቺቼሮ ይባላል። ሲያሚዮም ከሱ የቤተሰብ ስም ጋር የተያዘ ነው። በ1915 ነበረ ወደ ኤርትራ የመጣው። ናከ አስመራ ምጽዋ እየተዟዟረ ይነግር ነበር። ሀፍታም ነጋዴ ነው። እግር ኳስ ክለቡን እሱ ነው ያቋቋመው። በዛ ጊዜ እንኳን በባለ ሀብቶች የተያዙ እግር ኳስ ክለቦች በምስራቅ አፍሪካ በቅኝ ገዢዎች በኩል ይቋቋሙ ነበር። አሁን የባለ ሀብት ቡድኖች በጣም ሬር ናቸው። አንድ ባለ ሀብት ያላችሁ ምስራቅ አፍሪካ ውስጥ አሉ። ምናልባት ታንዛኒያ እና አዛም አይነት ክለቦች አሉ። ኬንያ አልፎ አልፎ ግን በኤርትራ ግን የተጀመረው ያኔ ነው በ1937 በፈረንጆቹ አቆጣጠር እንግዲህ በእኛ 1930-1929 አካባቢ ማለት ነው። እና በ1915 ነው የመጣው። እዚህ ሬስቶራንት አለው፣ ፒያኖ ባር
ባሮች አሉት በአስመራ በመጽዋ ባዛሮች አዘጋጃል በአስመራ የቤት እቃዎችን ያመርታል በጣም ሀብታም ሰው እሱ ነው ይሄንን ክለብ ያቋቋመና እንደዚህ አይነት ሀብታም ያያዘው ክለብ 600 ብር ሰጥቶ 600 ብር ለዝውውር ሰጥቶ እንደገና ደግሞ ስራ ደግሞ አግኝቶል በአውራ ጎዳና ባለስልጣን እንድትሰራ አግኝቶ እንደ ይሄ እኔ መሰለ እድልማ ማን ያገኘዋል በዛ ግዴ ትልቅ ተጫዋች ካልሆንክ በስተቀር የምታገኘው አይደል እነሱ ቀይና ሰማያዊ ማሊያ ይለብሳሉ በኋላ ቀይና ጥቁር አደረጉት ምክንያት አላቸው ወደዛ ታሪክ ውስጥ ሻንግባ ግን በ1945 1947 1948 ሶስት ጊዜ የሊግ ዋንጫዎችን አግኝቷል ሉቻኖ ባሳሎ ወደዚህ ክለብ ሲመጣ ቡድኑን በአንበልነት ይመራ የነበረው ማሲሞ ፌኒሊ የተባለ በአስመራ የጣሊያኖች እግር ኳስ ሰው የሚባል ቁልፍ ሰው የሚባል ሰው ነበር እና የኤርትራው ሄሬራ ይባል ነበር ስለ አውሮፓ ውስጥ በዛ ዘመን ሄሬራ የሚባል ዝነኛ ተጫዋች ነበርና የኤርትራ ሄሬራ የሚል ስም የተሰጠው ነበርና የተወለደው በጣሊያን ሲሆን እስከ 1974 ወይም በእኛ አቆጣጥር እስከ 1966 ንጉሱ እስከ ከስልጣን እስከ ተወገዱበት ጊዜ ድረስ እዚህ ኖሯል ናቢዮቱ ከፈነዳ በኋላ ግን በኤርትራ እግር ኳስ ውስጥ በጥሩ ተሳትፎ የነበረው ይህ ሰው ወደ ሀገሩ ተመልሷል። ኃይለ ሥላሴ ከንጉስ ኃይለ ሥላሴ በኋላ ይሄ ሰው ይሄደ ግን ሌጋሲውን ትቶን ሄደ። የእግር ኳስ ነገር እሱ የሰራቸው ነገሮች አሉ በኤርትራ ውስጥና እነዛ ቡድኖች እንዲቀጥሉ ግን ሆኗል። ግን እንደጊዜው የፖለቲካው ሁኔታ በተቀያየረ ቁጥር ልክ እንደ ሀርነት ጎዳና ሁሉ የክለቦቹም ስም እየተቀያየረ የመቀጠል ግዴታ ነበረበት። እና ያ ሰው ታዲያ ዘላለም በእግር ኳስ ብቻ ሳይሆን በሁሉም ስፖርቶች ላይ ተሳታፊና ውጤታማ ነበር። በቅርጫት ኳስ፣ ጠረጴዛ ቴኒስ፣ መረብ ኳስ፣ በቢሊያርድ ሁሉ የኤርትራ ሻምፒዮን ሆኖ ነበር። እንዴት መልቲ ታለንት እንደሆነ ሁለገብ ማንን ያስተውሰኛል ይሄን ይነጣቸው ተሰማን በሌላ መልኩ ያስተውሰኛል። እሳቸው በየ እግር ኳስ ላይ ብዙ ይስሩ እንጂ እንዲያውም በዛኛው መንግስት ዘመን ስፖርት ኮሚሽነርም ሁሉ ነበሩ አይደል? ሌሎች ስፖርቶችንም የሚመለከት ስራ ይሰሩ ነበር። የስፖርት አባት የሚባሉት እንደዚህ ነው። የእግር ኳስ አባት ብቻ አይባሉ። የስፖርት አባት የሚለው እንደውም የበለጠ ብዙ ጊዜ ሲነገር የምትሰማው በሀገራችንና እሱም እንደዚህ ነበር ሲያረግ የነበረው። በኋላ ግን የፖለቲካው ለውጥ አላማረውም ሄደ። ምክንያቱም አንዳንድ መገለሎች አንዳንድ ጥሩ ያልሆኑ ነገሮችን አይቶ ነበርና እሱ ወደ ሀገሩ ተመለሰ። ያን ወቅት የፖለቲካው ነውጥ አስቡ 1966-67 አካባቢ በሀገራችንና ማንንም ማያምንበት ዘመን ነበርና አንተ ዝም ብለህ የምትጠቆርበትን ጊዜ ነበር። አንተ ጸራቢውተኛ፣ አዳሪ፣ ተገንጣይ ምን እየተባለ የፖለቲካ ስም እየተሰጠ ሁሉ ተሳትፈህም ሳትሳተፍም ችግር ውስጥ ልትገባ ትችላለህና ብዙዎች እዛ የነበሩት ስፖርቱ ላይ እግር ኳሱ ላይ የነበሩ ሰዎች ሸሽተዋል በዚህ ምክንያት። ታዲያ እንግዲህ የኤርትራ ሊግ በኢትዮጵያ ሊግ ወደ ኢትዮጵያ ሊግ ጋር ተቀላቅሏልና ይሄ ቡድን 1963 1964 የኤርትራ ሻምፒዮን ሆኗል። በኢትዮጵያ ውስጥም ስሙ እንደዚሁ እየታወቀ መጥቷል። በ1972 በፈረንጆቹ አቆጣጥር ነው ሁሉም ምገልጽላችሁ አድማጮችና በ1973 ሁለት ጊዜ የኢትዮጵያ የሊግ ዋንጫንም ማሸነፍ የቻለ ቡድን ነው። በ1974 ወይም በእኛ አቆጣጥር በ1966 ከእምባሶራ ጋር ደግሞ ሌላ ክብር አግኝቷል። ሌላ ክብር አግኝቷል የኤርትራ እግር ኳስ። እና የኤርትራ ቡድኖች አየህ አሁን ዝነኛ የሆኑ መጡ። በኢትዮጵያ እግር ኳስ ላይም ያላቸው ተጽዕኖ እንደዚሁ ከፍ እያለ ውስጥ እነሱ ያሏቸው ተጫዋቾችም አሁን ትኩረት እያገኙ መጡ። እንግዲህ ይሄ አሁን እስከ 1974 በፈረንጆቹ ወይም እስከ 1966 ድረስ ያመጣን ታሪክ ነው። ዘላለም የሉቻኖ ባሳሎ ታሪክ ግን ከዚህ በፊት የነበረው ዋና ለኢትዮጵያ ብሔራዊ ቡድን የተሰለፈበት ለኢትዮጵያ ብሔራዊ ቡድን ትልቅ ነገር የሰራበት እና ደግሞ በክለብ እግር ኳስ ላይ ከኤርትራ ቡድኖች ወደዚህ ወደ ኮተን ወደሚባለው ድሬዳዋ ክለብ መጥቶ የተጫወተበት ታሪክ ነው። ያንን ደግሞ ቀጥሎ እንመለከታለን። የዛሬው ፕሮግራም እጅግ ለመስፋት ጓጉቼ ነበር የሚለን ደግሞ በልስቲ ነው ከጀሙ የሉቻኖ ባሳሎ ህይወት ታሪክ በትንሹም ቢሆን ከገነነ ሞክሪያ ትንሽ የመስማት አጋጣሚ ነበረኝ። ይበልጥ ዛሬ ደግሞ ከዚህ ለመስማት ተዘጋጅቻለሁ ይለናል ቀደም ሲል ስቱዲዮ ከመግባታችን በፊት
يدرسن ملكتنا قدي إني هم بلن هنا ب يوجون منج مرتنا عندنا كراكارينا جروش على بزي تاريخ است لما سالي لوشانو باسالون إما جمريا إجرام عندي لقب بسنا ودل لكتر كقوم كبسنا لأفريقيا لإثيوبيا بيراي بودن كتمرة أبوالا بقول التاني أفريقيا أنت علي إثيوبيا بيراي بودن بقاسو أس أمريكا سلالة برا مجمعريا لسوس تاني أفريقيا أنت أكمل مرة وبفيت بتعليان كل سن ناسو بقول خواص وكابي يتعين برو نديت له بق بوراري لجنة مجمعر نبر إلى عليه قاعد تاني سيتصفي دامينو بنزون. سلزي بقدر قاسو بالسلط أنا أسبق كل ب بترو عين على نبرم راسو مستعجل. عدلو نبرة بترو ما رف اللجونه. بحال أغني نك أشوف سام كهيج أشوف سام عام ألف ألف ينبرة أشوف غني ونات خلو نقدر سموز نبرة بلو من ناقر أيتشر. أسوس تاني أفريقيا أنت أزكي جت وقت جن. بلتو إدنك أحجوكين هنا غرن دم ما أواد أصلا يو هنن مرد بكاتي عالو اللي جلنة تاكام باتي قبال بلو جراش عمبل عجر روبت إننا يبودنو أكال عجر روبت سنو ميلو هيد آليان غالي بنا بزوك زي إندازي عينت يميا كراكور يميا وزاقبونا غروش بنيا تاريك آفيش بكل بزو تكروت ساي ستات شو سي تالفو نال سلازي يليلا نيون بزا نيون بكل يالون مملكت إندازي عينتون ميزان إندن تابك ياسلنا بس ذا زمان ينبرو يقول قاس بالس أنا في الناس يدنا كاتو تسمانات نا ي يساتشو سالينز أقوان للوتشانو ما جمر على جن ينبرو ما انقرا قرجن كيف قرفت أونا بر وعلاقة اللي بركت يالو إيرتراين تجواشو شنا برو بس ذا بروس يا بودن لسوستني أفريقيا إنش أسكتم ندي بقى أصل لك أسوازو يا بركتو تجواشو تمناتو بهاي وجود ميوتوا جماش ليس على لوتشانو يجي ساسمارا مالي على بسومة جوس جمرة ما اكتلا يانجزي تكلا كاي تتوش النتون تتو وده عاد كينت وده من دونه وده ادفانسد بلاي ميكر ناصر كوتر بوس عند مالس ما جوس جمرة تكلا كاي نبر كده من دالكوا في مسمار تكلا كاي نبر اصلا ناقي شلو تا باله بيسن انكارا يشوت بك اثالو سلازي تكلاكا سايون انت مون يالب اكي مون يالب بلو اثل تانيوش ودفي تتقط وندي جاو تاربوت بسوستاني افريقو انجا اصال انت ساولت لايت هيدا رقو بفرنجوشو اصال تاني حانسازت اي لايت هاليا ايه بودن ايه نلوشيانو بودن كاسمرا مرتو كيتوب يابي راي بودن قاتوا فارونا يعني سوستاني افريقو انجا ايتوب يابي راي بودن ساينا سامارت يبا اصال تاني حانسازت اي لايت انا ايه وي جي اس اسمرا يتوقع بيهرا يقولون هلو عشان نفو قود السنر يا جواتا جا يا يودا جنة جواتا لا افريقوان جا زيجي جسم تبلو يتحسب نفبري لالتاريخو استي عصبو افرادتين سلسا ولستلعي لم يدرق جواتا اسراتين سلسا سراتين سلسا ولت جواتا يتدرقوال يا افريقوان جا همسادتين يحكبابي لسوستين يا افريقوان جا تحسبو يتدرق زيجي جسرون ميلو قادتين يو ሌላ አፍሪካዋንጫ እኮ አለ ከፊት ሁለተኛ አፍሪካዋንጫ ላይ ጥሩ እንዳልሆነ ቡድኑ ቀደም ሲል ነገር ያለው ግን ለ62ቱ የተደረገው ዝግጅት ግን የቆየ እንደሆነ ነው ጠቋሚ የሚጠቁመው ይሄ ነገር አሁን ይሄን ያህል 3 4 አመት አስበን እንሰራለን ወይ መልሱን ለአድማጮች እና ግን ለ3ኛ አፍሪካዋንጫ ያ ቡድን እንዲገነባ እንደዚህ አይነት ጨዋታዎች አስፈልጋይ ነበር ሁለተኛ አፍሪካዋንጫ ላይ የነበረው ምትቀስም ጠቃሚ ነበር ለሶስተኛ አፍሪካ ዋንጫ ምንም እንኳን አራት ቡድኖች ቢዘጋጁም ግን በወቅቱ ከነበረው አንጻር ነው መታየው አንጻራዊ ነው ሁሉ ነገር ባሳጤን ስልሳት አለ ጂኤስ አስመራ የተነሳው ፎቶ ብትመለከት 10 ነጮች ነበሩ ከስዋል ውስጥ 10 ሉቻኖ የሚታየው አሁን እንደ ነጭም አይደለም እንደ ጥቁርም አይደለም ትልስ ተደርጎ እና ክል ከማከላቸው ደግሞ ክልስ ሆኖ እሱ ይታይ ነበር ታዲያ ይሄ ቡድን ቅኝ ገዥዎች በመባረራቸው ምክንያት ይሄ የገዥዎች ቡድን የቅኝ ገዥዎች ቡድን የባንዳ ቡድን ይባል ስለነበረ እዛ ኤርትራ ውስጥም ራሱ ብዙ ባያዝ የአርቢትሮች ጫኑት ነበር ህዝቡም እንደገና ደግሞ በጥሩ ድጋፍ አልነበረውምና በዚህ
راسو واسالو يزي ابيوز جفت قماش نبر انت مياون هيابس بزي كله الفا انت كهادي نه يلوثال انت باندا نه يلوثال سبتمبر 29 1938 يتكفتو تيتشيرو ستيليا ل ኤርትራ እግር ኳስ እንግዲህ አለው አስተዋጽኦ ከፍ ያለ ነው እና እነ ሉቻኖም በደንብ የተጫወቱበት ሜዳ ነው ይሄ በዛ በቅድም ባልኩ በፍራንቺስኮ ቺቸሮ በተባለው ሰው ነው ተመርቆ የተከፈተው የስቴዲየሙና በ1949 ስታዲየሙ ለጣሊያን ቀይ መስቀል ተሰጠ እንግሊዞች ከያዙት በኋላ አገሪቷን ጣሊያኖችን ካባረሩ በኋላ እንግሊዞች ወጥቶ ደግሞ በኋላ ከኢትዮጵያ ጋር አስ በሚቀላቀሉበት የስቴዲየሙ ምን ተባለ መሰለ ራስ አሉላ ስቴዲየም ደግሞ ተባለ ያው ራስ አሉላ ባነጋን ሁላችን በታሪክና ቃቸው ላይ ዶጋሊን እና የአድዋ ድል በፈረንጆቹ 1896 ወይም በእኛ 1888 ላይ ያንን ድል ከተጎናጸፉት የኢትዮጵያ የጦር መሪዎች ጀግና የጦር መሪዎች ከሚባሉት አንዱ ናቸውና በሳቸው ስም ተሰየማየ የፖለቲካ ሁኔታ በተቀያየረ ቁጥር እግር ኳሱ ራስ ስቴዲየሞቹ ስማቸው ይቀያየራል ክለቦቹ ስማቸው ይቀያየራል ተጫዋቾቹ ራሳቸው አንተ ክልስና አንተ ባንዳነ አንተ በየጊዜው ስም እየተሰጣቸው ችግር ውስጥ ያልኩ ነው ይሄው ላይ እንዴት ነው ቀኛ አገዛዝ ካለ ሁሉ ነገርህን ነው የሚነካከው ፉትቦልም ከዚህ ራሱን ነጻ ሊያረጋ አይችልም እና ባጣቀኝ ስልሳዎቹ መጀመሪያ ላይ ነው እንግዲህ ኢትዮጵያ ከኤርትራ ጋር ከተዋሃደች በኋላ ነገሮች ቀዝቀዝ ይያሉ ይመጡ በኋላም እንደገና የሐማሴን የአኩለጉዛይ እና የሚባሉ ሌሎች ደግሞ ቡድኖችም ተመስርተው ስለነበረ እነሱም ራሱ ከወቅቱ ፖለቲካና ከወቅቱ ሁኔታ ጋር የሚሄድ አቋም ነበራቸው ለምሳሌ ከውህደቱ በኋላ ጣሊያኖች ይሄ መገለል ስለበዛባቸው የራሳቸው ሊግ አቋቁመው ነበር ይሄ ጋዜጠኛ እንዳለው ፕሮፓጋንዳ የሚባል ሊግ አቋቁመው ነበር ጣሊያናውያን ብቻ የሚጫወቱበት በቃ ኢትዮጵያን ተውና ኤርትራውያን ተተው ለራሳቸው ሊግ አቋቁመው ውድድሮችን ያደርጉ ነበር ማለት በዚህ ችግር ውስጥ ነው ሐማሴን የተባለው ቡድን ራሱ የጠረቅኛ ገዛዝ አቋም ያላቸው በተለይ ደግሞ የዩኒየኒስቶች ከኢትዮጵያ ጋር ህብረት ያስፈልገናል የሚሉ ኤርትራውያን በእነሱ የሚደገፍ ክለብ ነበር እና ያ ደግሞ በጣም ይንጸባረቅ ስለነበረ ጣሊያናዎችን አይወዱም ጣሊያንን የማግለል ነገር አለ እዛው ኑሯቸውን እዛ ያደረጉ ጣሊያናውያን ሳይቀሩ ከነሱ ጋር እንዲጫወቱ አይፈልጉም ነበር ለዚህ ነው የራሳቸው ሊግ ያቋቋሙት አየህ እንግዲህ ክልል ስትሆን ታዲያ ወይ ወደዚህ አትሆን ወይ ወደዚያ እነዛ አይ ግማሽ ጥቁር ነው ይሏል ግማሽ ኤርትራዊ ነው ይሏል ወደዚህ እንዳትል ደግሞ አይ አንተ ግማሽ ጣሊያና አንተ የወታደር ልጅ ነህ ባንዳ ነህ ደግሞ ይሏል በዚህ ማዕበል ውስጥ ነው እንግዲህ ይሄ ልጅ ያለው ግን ቢሆንም ይበቃቸው ተሰማ ብልጥ ነበሩ በኋላ እሱ ወደ ኮተን ወደ ድሬዳዋ መጥቶ ተዘዋውሮ እንዲጫወት ተደረገ እዛ የነበረውን ብቃት በመጀመሪያው ሲዝን ላይ ማሳየት አልቻለም በኋላ ግን ሌሎች ስኬቶችን ማስመዝገብ ችሏል እንግዲህ ዘላለም በዚሁ ቀጠለና የአፍሪካ ዋንጫንም በአንበልነቱ አነሳ ከንጉሱ ዋንጫ የተቀበለው እሱ ነበር እንግዲህ አስብ የጣሊያን ወታደር ልጅ ከንጉሱ ዋንጫ ያነሳ ፉትቦል አይ ሁሉንም አንድ ሲያደርግ እዚህ በቃ ሁሉ ነገር ተረሳ አዛቅ እና ደሞ ግማሽ ደሞ እሱ ምንም ያጠፋው ነገር የለም የቅኝ ገዢ ወታደር የነበረው አባቱ እንጂ እሱ ቀኝ ገዢ አይደለም ግን በመሐከል የደረሰበት ችግር ነበር ከ1965 እስከ 65 ለኮተን ስፖርት በድሬዳዋ ተጫወተ በኋላም ለቅዱስ ጊዮርጊስ ተጫውቷል ለኢትዮጵያ ብሔራዊ ቡድን እንግዲህ መዝገቦች እንደሚያሳዩት አላውቅም ምን ያህል አክዩሬት እንደሆነ 104 ጨዋታዎችን አድርጓል ይላሉ በዚህ ታሪክ ቀጠለና እንግዲህ 1966 ላይ የመንግስት ለውጥ መጣ በኢትዮጵያ ያን ጊዜ የቀይ ሽብር ዘመን ሉቻኖ ወደ ጣሊያን ሸሸ እንግዲህ አንተ ወጣት ሁሉ የፖለቲካ አቋም አለው ተብሎ ያን ጊዜ ችግር ውስጥ ስለነበር ወደ ጣሊያን ሄደ መንግስት የሉቻኖ ባሳሎን ፋይል ሁሉ ነው የሰረዘው ይላል ይሄ ጋዜጠኛ አላውቅም ኬት እንዳገኘው እንግዲህ እሱ ጣሊያን ሄደ የወታደራዊ መንግስትም 1973 ላይ ከስልጣን ተባረረ ያን ጊዜ እንግዲህ ኃይለ ሥላሴም ራሳቸው እሱ እንደውም ስካውንም ድረስ ታላቁ መሪ ነው ይላቸው ይላል አጼ ኃይለ ሥላሴ ቢሆንም የራሳቸው የሰሩት ጥፋት ቢኖርም ግን እሳቸው ትልቅ መሪ ነበሩ ብሎ ነው ስካውንም የሚገልጸው ይላል ጋዜጠኛው እንግዲህ ከ3 አመት በፊት በጻፈው እሱን አነጋግሩ ይመስለኛል
እና ያኔ ፋቸው ከስልጣን ሲወገዱ እሱ ኳስ አቆማል። ስለዚህ ሌላ ህይወት መኖር ነበረበት ወደ ጣሊያን ሸሽ። የሚገርማችሁ ነገር ሉቻኖ ቫሳሎ የኮቨርቺያኖ ምሩቅ ኮቨርቺያኖ ማለት እነ ሴዛሬ ማልዲኒ ትልልቅ የጣሊያን አሰልጣኞች ሁሉ የስልጣና ፍቃድ የሚያገኙበት ትልቅ ያሰልጣኞች ባሰልጣኛ ማዕከል ሁሉም አሰልጣኞች እዛ ገብተዋል የጣሊያን አሰልጣኞች እና በኮቨርቺያኖ የነስ ቼዛሬ ማልዲኒ ባች አብሮን የሰለጠኑ ግን ባሰልጣኝነቱ መጥቶ በሰፊው መስራት አልቻለም አልተሳካለትም ብዙ ይልቅስ ወደ ጣሊያን ሄዶ ደግሞ ራሱን ማቋቋም ነበረበት በሁለት አመቱ ህግ አውጥታ የኔ አይደለም ያለችው ጣሊያን በስንት መከራ በኋላ ለግነት ፓስፖርት ጠይቋት እድሜው ከገፋ በኋላ ሰጥቷለች። እዛ ሄዶ ይላል ጋዜጠኛው ለመኖር የመኪና ጥገና ስራ ላይ ተሰማራ። የራሱን ጋራጅ ከፈተ ኦስቲያ በተባለ የባህር ዳርቻ ይሄንን ይሰራ ነበር። ወንድሙ ታዲያ ኢታሎ ቫሳሎ ደግሞ በፈረንጆቹ አቆጣጥር 1998 በተነሳ ኢትዮ ኤርትራ ጦርነት በኋላ እንደዚሁ ኤርትራውያን ብዙ ኤርትራውያን ወደ ከኢትዮጵያ ወደ ኤርትራ በሚጋዙበት ጊዜ ያን ጊዜ በመንግስት ተገዶ ወደ ኤርትራ እንዲባረር ተደርጓል። እንግዲህ የኢትዮጵያ ምን ይላል ጋዜጠኛው ሁለቱ ወንድማማቾች ለአቢሲኒያ እግር ኳስ ላበረከቱት ውለታ ግን በጎ ነገር አልተከፈላቸውም። ሉቻኖም በቀይ ሽብር ምክንያት ሀገር ጥሎ ሄዷል። ኢታሎም በኢትዮ ኤርትራ ጦርነት በኋላ እንደዚሁ ወደ ኤርትራ እንዲሰናበት ተደርጓል። የሉቻኖ ታሪክ ግን በዛው ቀጠለ። ጋራጅ የራሱን ጋራጅ ከፍቶ መስራት ጀመረ። እዛም እንግዲህ ባልተወለደባትና ባላደገባት ሀገር አዲስ ሀገር የመልመት ግዴታውስ ገባል። አባቴ ጣሊያናዊ ነው ይላል ግን ጣሊያንን አያውቅም ነበር እስከዚህ ድረስ በስም ነው ያቃስ። ስለዚህ የታሪኩ አጨራረስ ማን እንለዋለን ነው ሉቻኖ ቫሳሎ ኤርትራዊም ነው ኢትዮጵያዊም ነው ጣሊያናዊም ነው አፍሪካዊም ነው ክልስም ነው ስደተኛም ነው ግን ደግሞ የስፖርት ሻምፒዮን ነው ይላል። በእንደዚህ አይነት የአይደንቲቲ የማንነት መዘበራረቅ ውስጥ ነው ያደገው። ዝና የሰጠው ያሳወቀው ግን ፉትቦል ነው። በእግር ኳስ ታዲያ በዚህ ሁሉ ጥንቅጥ ውስጥ ሲያልፍ እግር ኳስን ማረፊያ አድርጎ በእግር ኳስ እንደ መጽናኛ ተጠቅሞ በችሎታው ምክንያት የሀገር ጀግና ተብሎ ግን ዋንጫ አንስቷል የአፍሪካ ሻምፒዮን ተብሎ። ይሄ ነው የሉቻኖ ቫሳሎ ታሪክ።